ሰላም ዲና ክሊካኒ ቤተሰቦች፣ በዛሬ ቪዲዮችን ደግሞ 5.2 ኮንትሪቢሽን ኦፍ ሰብሲስተንስ ፋርሚንግ ኤንድ ካሽ ክሮፕ ቱ ዘ ኢትዮጵያ ኢኮኖሚ የሚለውን ነገር እናያለን ማለት ነው። ካሁን በፊት 5.1 አይሳይቻችኋለሁ በደንብ ረጅም ቪዲዮ ሰርችላችኋለሁ። ዛሬ ደግሞ የኢትዮጵያ አግሪካልቸር ሰብሲስተንስ ፋርሚንግ ምን አይነት ኮንትሪቢሽን አለው ለኢትዮጵያ ኢኮኖሚ የሚለውን ነገር በደንብ እናያለን ማለት ነው በዛሬ ቪዲዮችን ላይ። ካሽ ክሮፕ ፕሮዳክሽን ማለት ነው እና ሰብሲስተንስ ፋርሚንግ ምንድን ነው የሚሉት ሁለቱ ነገሮች በደንብ የምናይበት ቪዲዮችን ነው የዛሬው ቪዲዮ ማለት ነው። እና ኢትዮጵያን ኢኮኖሚ ምንድን ነው ሊድ የሚያደርገው የሚለውን ነገሮችን በደንብ እናያለን። ከዛ እነኝህን ካየን በኋላ የሰብሲስተንስ ፋርሚንግ ለኢትዮጵያ ኢኮኖሚ ምን አይነት ጥቅም አለው የሚለውን ነገር በደንብ የምናይበት ቪዲዮችን ነው። ሶ ይህን ካየን በኋላ ኮንትሪቢሽን ኦፍ ክሮፕ ካሽ ፕሮዳክሽን ለኢትዮጵያ ኢኮኖሚ ምን አይነት አድቫንቴጅ አለው የሚሉትን ነገሮች እናያለን። አንደኛ ሶርስ ኦፍ ፉድ እና ሮ ማቴሪያል ሆኖ ያገለግላል። ሁለተኛ ሶርስ ኦፍ ካፒታል ሆኖ ያገለግላል። ከዛ በኋላ ለካፒታል፣ ከዛ ኮንትሪቢሽን ኦፍ ኢምፕሊመንት የስራ እድል ይፈጥራል የሚሉትን ነገሮች እዚህ ድረስ ካየን በኋላ በቀጣይ ደግሞ የኢትዮጵያ አግሪካልቸር ፕሮብሌሙ ችግሩ ምንድን ነው የሚለውን በደንብ እናያለን ማለት ነው። ጠቅለል ስናደርገው በዛሬው ቪዲዮችን ላይ የምናየው በዋናነት ሁለት ነገሮችን እናያለን። ምንና ምን? ሰብሲስተንስ ፋርሚንግ ኤንድ ክሮፕ ካሽ ፕሮዳክሽን ለኢትዮጵያ ኢኮኖሚ ምን አይነት ጥቅም አላቸው የሚሉት ማለት ነው። ሶ አጠር አድርገን እነኝን እናያለን። አሁን ቀጥታ ወደ እነሱ እንገባለን ማለት ነው። ይህ ቪዲዮ ከመጀመራችን በፊት ግን ሁሉም ነገር ክድል እንዲሆንላችሁ እና ከላስት ቪዲዮ ጋር አብሮ እንዲሄድላችሁ 5.1 ያላያችሁ ተማሪዎች ካላችሁ ያኛውን ቪዲዮ አይታችሁ ወደዚህ ብትመጡ በጣም አሪፍ ነው እያስባለሁ። ቀጥታ አሁን ወደ ዛሬው ክላሳችን ኮንትሪቢሽን ኦፍ ሰብሲስተንስ ፋርሚንግ ስንል ለኢትዮጵያ ኢኮኖሚ ምን አይነት ጥቅም አለው ነው። አሁን እዚጋ አሁን ለምሳሌ እዚጋ ሰብሲስተንስ ፋርሚንግ እና ክሮፕ ካሽ ክሮፕ ለኢትዮጵያ ምን ጥቅም አለው የሚሉትን ነገሮች ነው የምናየው። የመጀመሪያ ሰብሲስተንስ ፋርሚንግ የሚለውን እናያለን፣ ከዛ ክሮፕ ካሽን እናያለን ነው። ሶ አሁን የኢትዮጵያ ኢኮኖሚ እንደምታውቁት አግራሪያን ኢኮኖሚ የሚባል ያላት፣ አግራሪያን ኢኮኖሚ ማለት አግሪካልቸር ላይ የተመሰረተ ማለት ነው። ያ ማለት ዘ ናሽናል ኢኮኖሚስ ፕራይመሪ ቤዝድ ኦን አግሪካልቸር ማለት ነው። ዊች ኢዝ ዘ ፕራይመሪ ሶርስ ኦፍ ኢንካም፣ ምንድነው የመጀመሪያ ሶርስ ኦፍ ኢንካም፣ የኢንካማችን ምንጭ ነው እና ኤምፕሎይመንት የስራ እድልም ይፈጥራል። ማጆሪቲ ኦፍ ዘ ፖፕሌሽን አብዛኛው ለኢትዮጵያ ማጆር ፖፕል ለብዙ ለኢትዮጵያ ሕዝብ ስራ የሚፈጥርና የገቢ ምንጭ ሆኖ የሚያገለግለው ምንድነው አግሪካልቸር ነው። ሶ ፋርሚንግም እዛ አግሪካልቸር ውስጥ ነው ያለው ማለት ነው። አግሪካልቸር እንደምታውቁት 80% የሚሆኑ የኢትዮጵያ ቶታል ፖፕሌሽን በአግሪካልቸር ይተዳደራል እና 90% የሚሆነውን ነገር ኢትዮጵያ ወደ ውጭ ኤክስፖርት የምታደርገው የምትልከው ነገር ከአግሪካልቸር የሚገኝ ነገር ነው ማለት ነው። ስለዚህ 32.7% የሚሆን የአገሪቱን ግሮስ ዶሜስቲክ ፕሮዳክት ወይም ደግሞ ጂዲፒ ያጠቃልላል ማለት ነው። ስለዚህ በጣም ትልቅ ነው ማለት ነው። ሶ አግሪካልቸር ይሄ ከሆነ ምን አይነት ኮንትሪቢሽን አለው ነው አሁን የሰብሲስተንስ ፋርሚንግ ለኢትዮጵያ አግሪካልቸር ምን አይነት ኮንትሪቢሽን አለው የሚለው ለመሳየን። ስለዚህ አግሪካልቸር ኢዝ ዘ ሜን ፕሮዳክት ኢንክሉዲንግ ፉድ ፕሮዳክት፣ ፉድ ክሮፕስ ምንድነው ለምግብ የሚሆኑ ሰብሎች እናመታለን። ካሽ ክሮፕ ለካሽ የሚሆኑ ለኢንዱስትሪያል ክሮፕ ኢንዱስትሪ ውስጥ የሚገቡ የተለያዩ ፍራፍሬዎችና አትክልቶችን፣ አበባዎችን፣ አኒማል ፕሮዳክት ባይዘው የአበባ ኢንዱስትሪ አለ፣ አበባ ይሸጣሉ፣ በውጭ ኤክስፖርት ይደረጋል። እነኛ ነገሮች ሁሉም በአግሪካልቸር ውስጥ ነው ያሉት ማለት ነው። ካሽ ክሮፕ ማለት ወደ ውጭ የሚችላቸው ለዛ ፐርፐዝ የምንሆናቸው ናቸው። አግሪካልቸር ወስ ሊዲንግ ሴክተር አንቲል 2014-2015 ድረስ የሚመራው ሊዲንግ ሴክተር ነበር አግሪካልቸር በኢትዮጵያ ውስጥ ማለት። እንግዲህ ከአግሪካልቸራል ሴክተሩ ውጭ ሌላ ሴክተር የለም ማለት ነው የኢትዮጵያን ኢኮኖሚ በመምራት ማለት ነው። አሁን ግን ከቅርብ ጊዜ ወዲህ ሰርቪስ ሴክተር አግሪካልቸርን እየመራው መጥቷል ማለት ነው። ማለት አሁን ሰርቪስ ሴክተር ኢዝ ዶሚናንት ኦቨር አግሪካልቸር ሴክተር አግሪካልቸራል ሴክተር ከአግሪካልቸራል ሴክተሩ ሰርቪስ ሴክተሩ ዶሚናንት ሆኗል ማለት ነው በዚህ ሰዓት ላይ ማለት ነው። ሶ ለዚ የሆነው ኬዝ ምንድን ነው ስንል አግሪካልቸር ሴክተር ኢዝ ኢምፖርታንት ኤንድ ፕሪዶሚናንስ ካን ቢ ሲን ኢን ዘ ካንትሪ ጂዲፒ ሸር ኤንድ ሃየር ዛን ዘ ኢንዱስትሪ ሸር። ምንድን ነው ከኢንዱስትሪው አንጻር ከኢንዱስትሪያችን አንጻር የአግሪካልቸራል ሴክተራችን በጣም የሀገራችንን እድገት ወይም ግሮዝ ዶሜስቲክ ፕሮዳክት ማለት እዚሁ ሀገራችን ውስጥ ግሮዝ ጂ ግሮዝ ነው የሚያሳየን፣ ዲ ዶሜስቲክ ማለት ሀገር ውስጥ፣ ፒ ፕሮዳክት ማለት ምርቶች ማለት ነው። ስለዚህ ወደ 32.7% ጂዲፒ ያዘልን ማለት በጣም ብዙ ነው ማለት። ግን አሁን መጀመሪያ አግሪካልቸራል ሴክተሩ ነበር እየመራ ያለው፣ አሁን ግን ሰርቪስ ሴክተሩ ከዛ ቀጥሎ እየመራ መጥቷል ማለት። ስለዚህ ያን ነገር ነው የምናየው ማለት ነው በደንብ። ሶ በዚህ ጊዜ በዚህ ጋር የምናያቸው ነገሮች እዚህ ቴብሉ ላይ እንደምታዩት ከዚህ ከታች የምታያችሁ ምን አለ? እዚህ ጋር አግሪካልቸር አለ፣ እዚህ ጋር ኢንዱስትሪ አለ፣ እዚህ ጋር ሰርቪስ ሴክተር አለ፣ እዚህ ጋር 2014-2015 አለ፣ 2015-2016 2016-2017 17 18 18 ላይ 2020 አለ።
አሁን አግሪካልቸራል ሴክተር በ2014 39.6 ነበር። ኢንዱስትሪ 21 ነው፣ ሰርቪስ 39 ሆነ ማለት ነው። 39.6 አግሪካልቸር፣ 39.5 ሰርቪስ። ስለዚህ አግሪካልቸር ይበልጣል። በ2015-16 ደግሞ አግሪካልቸር 37.5 ሆነ፣ ሰርቪስ ሴክተር ስንት ሆነ? 39 ሆነ። አያችሁ እዚህ ጋር አግሪካልቸሩ ከ39.6 ወደ 37.5 ቀነሰ፣ ሰርቪስ ሴክተር ደግሞ ከ39.5 ወደ 39.7 ጨመረ። ስለዚህ እዚህ ጋር 2014-2015 ድረስ አግሪካልቸራል ሴክተሩ ቢልዲንግ ነበረ ማለት ነው። ግን በ2015-2016 ላይ ሰርቪስ ሴክተራችንን ሆነ ዶሚናንት ዱቱ ዘናቹራል ኤንድ ኢኮኖሚካል ፋክተር፣ የተለያዩ በኢኮኖሚ ፋክተር እና በናቹራል ፋክተር በ2015-14 ሰርቪስ ሴክተራችን 37.5 ነው፣ አግሪካልቸራል ሴክተሩ ማለት ነው። ሰርቪስ ሴክተሩ ደግሞ 39 ሆነ፣ በለጠው ነው የሚለን። ሶ በ2016ም ስትሄዱ 36 38 39 30 34 39 33 39 32 39 አያችሁ፣ ኦልሬዲ ይሄኛው 39 38 አካባቢ ነው። አግሪካልቸራል ሴክተሩ ግን እየቀነሰ እየቀነሰ መጥቷል ማለት ነው። ስለዚህ አሁን ላይ ዶሚናንት የሆነው ማንኛው ነው? ሰርቪስ ሴክተር ነው ማለት ነው። ግን ከ2014-15 በፊት አግሪካልቸራል ሴክተሩ ምንድን ነበር? ዶሚናንት ነው። ለምንድን ነው አግሪካልቸራል ሴክተር ከ2015-14 ወደ እየቀነሰ የመጣው? ዱቱ ናቹራል ኤንድ ኢኮኖሚካል ፋክተር ነው ማለት ነው። ስለዚህ እነዚህ ነገሮች በደንብ እንድትረዱ ይፈልጋለሁ ማለት ነው። ከ2014-15 በፊት አግሪካልቸራል ሴክተር ኢዝ ዶሚናንት ኦቨር አዘር ሴክተር፣ አዘር ኢንዱስትሪ ሴክተር ኦር ሰርቪስ ሴክተር። ከ2015-16 ወዲህ ግን ሰርቪስ ሴክተር ከአግሪካልቸራል ሴክተር ዶሚናንት ሆኗል ማለት ነው። ብዙ የሀገራችንን ጂዲፒ ይዛል። ለምን? ዱቱ ናቹራል ኤንድ ኢኮኖሚካል ፋክተር ብያለሁ እዚህ ጋር ማለት ነው። ነገሮች እንደዚህ እንፈልጋለን። ሶ ዋት ኢዝ ኮንትሪቢሽን ኦፍ ሰብሲስተንት ፋርሚንግ። መጀመሪያ ይችን ነገር ወቁ። ሰብሲስተንት ፋርሚንግ ማለት ምን ማለት ነው? አሁን ለምሳሌ አንድ ነገር ነገራቸው፣ እህል ይመረታል። ከተመረተ በኋላ ለሁለት ፐርፖዝ ነው የምናገለግለው ብለን አንዳንድ ጋር ስናወራ አይደል፣ አንደኛ ያመረትነውን ለራሳችን ጥቅም እናውለዋለን፣ እንመገበዋለን ምናምን ነገር አይደል። ሁለተኛ ያመረትነውን ነገር ደግሞ እንሸጠዋለን። ከሁለት አንዱ ያልፍ ማለት እንዲ ሰው ለዛ ነው። አሁን ግቢ ውስጥ ስትማሩ የክፍለ ሀገር ልጅ ከሆናችሁና የገበሬ ልጅ ምናምን ከሆናችሁ ያው ሸጠው ለእናንተ ብር ይልኩላችኋል። ከዚያ ያገኙ ብር ላይ ዛት ይዝ በቃ ሴት። ሰብሲስተንት ፋርሚንግ ግን ከተመረተ በኋላ ለራሳቸው ጥቅም ነው የሚያወሩት ማለት ነው። ዛት ይዝ ነውና ሰብሲስተንት ፋርሚንግ እንለዋለን። ሰብሲስተንስ ፋርሚንግ ዘ ሜትር ኦፍ ፋርሚንግ ዌር ሞስት ክሮፕ ኤንድ ላይቭ ስቶክስ አር ዩዝድ ቱ ሰፖርት ዘ ፋርመር። ራሳቸውን ሰፖርት ለማድረግ ነው። ገብቷችኋል? ራሳቸውን ለመደገፍ ነው። ኤንድ ዜር ፋሚሊ እና ቤተሰባቸውን ለመደገፍ ሊቪንግ ሊትል ሰርፕለስ ፎር ሴል ኤንድ ትሬድ። ምንድነው ሊትል ሰርፕለስ ማለት? ትንሽ የምትተርፋቸውን ነገር ምን ያደርጓታል? ይሸጧታል እና ለንግድ ያውሏታል ማለት ነው። ሰብሲስተንስ ፋርሚንግ ጊዜ አብዛኛው የተመረተው ነገር ራሳቸውን ሰፖርት የሚያደርጉበት ለራሳቸው ምግብ ቤተሰባቸውን ለማስተዳደር ምናምን። ግን ትንሽ የሆነች ሰርፕለስ ካለች ትንሽ ትርፍ ካለች ያችን ነገር ይሸጧታል ማለት ነው። ዚስ ኢዝ ኖውን አዝ ሰብስተንስ ፋርሚንግ። ይህ ማለት ምን ማለት ነው? አብዛኛው ማህበረሰብ በሰብስተንስ ፋርሚንግ እያረሰ ራሱን ከቻለ የሀገር ኢኮኖሚ ራስ እኔ ለምሳሌ የራሴ የምችል ሁላችንም የኢትዮጵያ ውስጥ ያለነው ራሳችንን ከቻለ ሀገራችን ታድጋለች አይደል? እንዲ ሶ ሰብስተንስ ፋርሚንግ ለኢትዮጵያ ኢኮኖሚ በጣም ጥቅም አለው አለ አይደል? ዛት ኢዝ ዘ ፖይንት ማለት ነው። ሰብስተንስ ፋርሚንግ ማለት ምን ማለት ነው ስትባሉ ይህን ነገር ኢት ኢዝ ዘ ሜትድ ኦፍ ፋርሚንግ ዌር ሞስት ክሮፕስ ኦር ላይቭ ስቶክስ አር ዩዝድ ቱ ሰፖርት ዘ አውነር ኦፍ ዛከትቤች ፓርት ማለት የራሳቸውን ሰዎች ለራሳቸው ለዛ ለባለቤቱ ነው የሚለው እንጂ ለሌላ ነገር ለመሸጥ ምናምን አይደለም። የሚመረትበት አላማ ነው የሚለን። ሶ ዚስ ፕራክቲስ ኢዝ ኮመን ኢን ዴቨሎፒንግ ካንትሪ ላይክ ኢትዮጵያ ዌር ትራዲሽናል ቱር ኤንድ ቴክኒክስ አር ዩዝድ ኢን ቦዝ ክሮፕ ኤንድ አኒማል ሬሪንግ። ማለት በትራዲሽናል መንገድ ነው የምናመርተው፣ በትራዲሽናል መንገድ ነው ሁሉም ማድገን። እንደ ኢትዮጵያ እና እንዳሉ ዴቨሎፒንግ በማድረግ ላይ ያሉ ሀገሮች የተለመደ ነገር ነው። ግን አሁን ሩሲያ ብትሄዱ በጣም ብዙ ስንዴ ታመርታለች፣ ከዛ ትሸጣለች። ዛት ኢዝ ኖት ሰብስተንስ ፋርሚንግ ማለት ነው። ግን ኢትዮጵያ ውስጥ ብትገቡ እንደዚ አይነት ነገር አታገኙም ነው የሚለው። ሶ ሰብስተንስ ፋርሚንግ ሴክተር የኢትዮጵያ ፕሮዲስ ባሬዝ ፉድ ክሮፕስ፣ የተለያዩ የምግብ ክሮፖችን ያመርታሉ። ለምሳሌ ጥራጥሬዎችን፣ ፐልስ፣ ኦይል ሲድ፣ እነዚ አግሮ ክላይሜት ኮንዲሽን ላይ የሚኖሩ የተለያዩ ፍራፍሬዎችን ያመርታሉ ማለት። ስለዚህ ይሄ ሰብስተንስ ፋርሚንግ ላይ በኢትዮጵያ የሚመረቱ ነገሮች ናቸው ማለት ነው። ስለዚህ አግሪካልቸር ኢትዮጵያ ካራክተራይዝድ ባይ ስሞል ሆልደር ፋርሚንግ ሃይሊ ዲፔንዳንት ኦን ሬንፎል ኤንድ አርባን ላይፍ ስቶክ ኦልሶ ሃይሊ ሪላቫንት ኦን ዘሩራል ኢኮኖሚ። ኢትዮጵያ ያሉ ውስጥ አግሪካልቸር አብዛኛውን ጊዜ ማለት ነው
ስለዚህ አሁን የኢትዮጵያ አብዛኛው የአግሪካልቸራል ሲስተሙ ዝናብ ጠብቆ ነው የሆነ ወቅቶች ምናምን ጠብቆ ክረምት ላይ ወይ በበልግ ስለሆነ የሚመረተው። እንደዚህ አይነት ነገር ስሞል በየጊዜው ስለማናገኝ ያመረትናቸውን ነገሮች ለራሳችን ፐርፐዝ ወይም ገበሬ ቢሆን ለራሳችን ፐርፐዝ ነው የምንጠቀመዋል። ያ እንደዚህ አይነት ኬዝ በሚፈጠር ጊዜ ምን ይባላል? ሰብሲስተንስ ፋርሚንግ ይባላል ማለት ነው። ትርጉሙን በደንብ ማወቅ አለባችሁ። ሞስት አግሪካልቸራል ሆልስ ኢን ኢትዮጵያ ፕሮዲስ ፐርሰናል ኮንሰምፕሽን ኤንድ ሴል። አብዛኞቹ ለፐርሰናል ለራሳቸው ጥቅም ነው ፕሮዲስ የሚያደርጉት። ከዛ ከተረፋቸው ትርፍ ካለ ዜጋ ሰርፕለስ ካለ ይሸጡታል ነው። ዊዝ ሰም ፐርቼዚንግ ፈርትላይዘር ማዳበሪያ ይገዛሉ፣ ፕሮቫይዲንግ ፋሚሊ ሌበር። እዛው ደግሞ በራሳቸው ነው በፋሚሊ ሌበር ማዳበሪያ ከገዙ በኋላ ያንን ነገር ለማምረት ያው ቤተሰቡ ነው የሚንትን የሚለው አይደል የሚሰራው። ስለዚህ ፕሮቫይዲንግ ፋሚሊ ሌበር ፎር ዜር አውን ሪሶርስ ማለት ለራሳቸው ነገር በራሳቸውን ሪሶርስ ኢንቨስት አድርገው የራሳቸውን ጉልበት አውጥተው ይሰሩበታል የሚለን። ሰብስተንስ ፋርሚንግ ፕላይ ክሩሻል የኢትዮጵያ ኢኮኖሚ ባይ ሪዱሲንግ ቨልነራቢሊቲ ኦፍ ሩራል ፉድ ኢንሴኩሪቲ ኤንድ ኢምፕሩቪንግ ላይፍ ስታይል። ምንድን ነው አንድ ገበሬ ምርቱን አምርቶ ራሱን ከቻለ ፉድ ኢንሴኩሪቲ የሚባል ነገር አይኖርም ማለት ነው። ራሱን ከቻለ ሁሉም ገበሬ በሰብስተንስ ፋርሚንግ የምግብ ችግር አይኖርም። ስለዚህ የሀገር ኢኮኖሚም የተረጋጋ ይሆናል። ግን ድርቅ ራሱን መቻል ካልቻለ እርዳታ ይጠይቃል፣ ሀገር ላይ ሸክም ለሚሆነው ማለት ሰው። በዛ ጊዜ ሰብስተንስ ፋርሚንግ ኢዝ ኢምፖርታንት ፎር ሰስተይነብል ዴቨሎፕመንት ጎል ማለት። ስለዚህ ካሽ ክሮፕ ፕሮዳክሽን ማለት ደግሞ ምን ማለት ነው ስንል ኮመርሻል ፋርሚንግ ኢትዮጵያ ፎከስ ኦን ፕሮዲውሲንግ ክሮፕ ፎር ሴል ማለት ነው። ካሽ ክሮፕ ማለት የሆነ ነገር ካመረትን በኋላ እንሸጠዋለን ማለት ነው። እንደዚህ አይነት ፕሮዳክሽን ሲስተም ካሽ ክሮፕ ፕሮዳክሽን። አላማቸው ምንድነው? ሜኪንግ መኒ ነው ማለት ነው። ለምግብ ምናምን ሳይሆን የሚያመርቱት የሆነ ትልቅ መሬት ያመርታሉ፣ ከዛ ይሸጡታል ማለት ነው። ያ ካሽ ክሮፕ ይባላል። ሰብስተንስ ፋርሚንግ አምርተው ለራሳቸው ጥቅም ነው። ካሽ ክሮፕ ከሆነ ደግሞ አምርተው ለመሸጥ ነው ማለት ነው። ሁለቱም ግን ለሀገር ይጠቅማል ነው። ኢትዮጵያ ፋርመር ፕሮዲውስ ካሽ ክሮፕ ላይክ ኮፊ። እንደ ቡና አይነት ነው። ቡና የምታመርቱ ከሆነ መቼም እናንተ ሁሉንም አጠጡትም ለመሸጥ። ኦይል ሲድ፣ የምግብ ዘይት፣ ጫት፣ ሱካር፣ ሱገርኬን፣ ሸንኮራ፣ ኮተን፣ ጥጥ፣ ፍሩት፣ ፍራፍሬዎች ምናምን ለምንድን ነው? ለካሽ ክሮፕ ናቸው። ኤግዛምፕል ራሱ ትጠይቃላችሁ። ሁጃኑ ተፎሊንግስ ካሽ ክሮፕ ተተባላችሁ። ያ ክሮፕ ተተመረተ በኋላ ለመሸጥ ነው ማለት ነው። እነኝህ ነገሮች ናቸው የሚሆኑት። ስለዚህ እነኝህም በደንብ ያዟቸው። ስለዚህ ካሽ ክሮፕ ለኢትዮጵያ ኢኮኖሚ ምን ጥቅም አለው ሲባል አንደኛ ሶርስ ኦፍ ሮው ማቴሪያል ሆኖ ያገለግላል። ለምሳሌ ሱካር የሚመረተው ከሸንኮራ አገዳ ምናምን ነገር እንጠቀማለን። ስለዚህ እንደምንሆን አገለግሉ ማለት ነው። ኢንዱስትሪ ውስጥ ለማስገባት አግሪካልቸራል ፕላይ ክሩሻል ሮል ኢን ኢትዮጵያ ኢኮኖሚ አስ ሶርስ ኦፍ ፉድ ኤንድ ሮው ማቴሪያል ማለት ነው። ለጥሬ እቃ ፋብሪካዎችን ለማስገባት ለጥሬ እቃ እንጠቀማቸዋለን። ለምሳሌ ፉድ ግሬን፣ ዳያሪ ፕሮዳክት፣ የወተት ምርቶችን አይደል ኢንዱስትሪ ውስጥ አሁነት ምናምን ለማለት ነው። ሚት ፕሮዳክት፣ የስጋ ውጤቶች፣ እነኝን ሁሉ ለማግኘት ከነኛ ነው የምናገኘው ማለት ነው። ስለዚህ ኢት ኦልሶ ሰፕላይ ፉድ ቱ ኮንሱመር ኤንድ ራው ማቴሪያል ቱ አግሮ ኢንዱስትሪ ኮንትሪቢዩቲንግ ቱ ዘ ካንትሪ ኢኮኖሚ፣ ለአንድ ሀገር ኢኮኖሚ ኮንትሪቢዩት ያደርጋሉ ነው የሚለን። ሶ እነኝን ነገሮች በደንብ አንደርስታንድ ማድረግ አለባችሁ ማለት ነው፣ ለኢንዱስትሪም ጠቀሜታ እንዳላቸው። ሶ ሶርስ ኦፍ ካፒታል ሆነ ያገኙናል። ያው ገንዘብ እናገኛለን ካሽ ክሮፖቹን እየሸጥን። ካፒታል ማለት መኒ ማለት ነው። ስቲሙሌት አግሪካልቸራል ኢኖቬሽን። ያ ማለት አንድ ገበሬ ለምሳሌ የሆነ እህል አምርቶ ሸጠ፣ ገንዘብ ካገኘ በጣም ብዙ ደግሞ ይሰራበታል፣ ኢንቨስት ያደርጋል። ያ ደግሞ የስራ እድል ይፈጥራል ምናምን ነገር፣ ከዛ በዛ ኢኮኖሚ ያድጋል ማለት ነው። ሶ ዘ ፕሮቫይድ ፈንድ ፎር ካፒታል ፎርሜሽን። ፈንድ ብዙ ብር እንዲያመጡ ለካፒታል ፎርሜሽን። አግሪካልቸራል ታክሴሽን ብዙ እያመረተ ከሆነ ደግሞ መንግስት ብዙ ታክስ ያስከፍለው እና ከዛ ብዙ ጥቅም አሉ እንደ ሀገርም ስታስቡት ማለት ነው። ያነ ኢትዮጵያ ማጀር ካስኮ ፕሮዳክሽን ግሪስ ኮፊ፣ ኦይል ሲድ፣ ፍላወር፣ ጫት እነኝህ ነገሮችን ይዝልናል ነው የሚለው። ኢትዮጵያ ኢዝ ሞስት ኢምፖርታንት ኤክስፖርት ኮሞዲቲ። ኮሞዲቲዎችን ኤክስፖርት አደርጋለች። 28.6% የሚሆነው ኤክስፖርቷ ከቡና ነው ማለት ነው። ቡና በጣም ኤክስፖርት እናደርጋለን። አዘር ካሽ ክሮፕ ኢንክሉድስ ኦይል፣ እነኚህ ሰሊጥ ምናምን ነገሮችን፣ ጫት ምናምን ወደ ውጭ ኤክስፖርት እናደርጋለን። ለምሳሌ ኦይል 15.5%፣ 7.9% ፐልስ፣ ጫት ደግሞ 10.9% ኤክስፖርት እናደርጋለን ማለት ነው። ሌላው ኮንትሪቢሽን ኦፍ ኢምፕሎይመንት ነው። የስራ እድል ይፈጥራሉ። እንግዲህ ካሽ ክሮፕ በምንሰራ ሰዓት አንድ ሰው የሆነ ትልቅ መሬት ገዝቶ ያ መሬቱ ላይ እህል አምርቶ ለመሸጥ ምን ያስፈልገዋል? የሰው ኃይል ያስፈልገዋል። ስለዚህ የሰው ኃይል ሲያስፈልገው ሰዎችን እዛ ላይ ለማሰራት ሲፈልግ የስራ እድል ይፈጥራል ማለት ነው። ያም ጥቅም አለው። ያ ማለት 80% የሚሆነው የኢትዮጵያ ፖፕሌሽን አግሪካልቸር ስለሆነ የስራ እድል ይፈጥራል ማለት ነው። ስለዚህ ካሽ ክሮፕ ብሪንግ ቱ ሰስቴናብል ዌጅ ኤንድ ኢምፕሎይመንት ኦፖርቹኒቲ ያመጣልናል ነው። ሶ ፕሮብሌም ኦፍ ኢትዮጵያ አግሪካልቸር የሚለውን በቀጣይ ቪዲዮችን ላይ ነው የምናየው እንደነገርኳችሁ። ግን እዚኛው ጋር መያዝ ያለባችሁ ነገር ካሽ ክሮፕ ማለት ምን ማለት ነው?
ሰብሲስተንስ ፋርሚንግ ማለት ምን ማለት ነው የሚሉትን ነገሮች በደንብ አንደርስታንድ ልታደረጉልኝ እፈልጋለሁ። ካሽ ክሮፕ ለኢኮኖሚ ሶስት ጥቅሞቹ፣ አንደኛ ሮ ማቴሪያል ይሆናል፣ ሁለተኛ ሶርስ ኦፍ ካፒታል፣ ሶስተኛ የስራ እድል ይፈጥራል ነው። ጠቅለል ስናደርገው ካሽ ክሮፕ ማለት ምን ማለት ነው? የሆነ ምርት ካመረት በኋላ ይሸጠዋለን። ሰብስተንስ ፋርሚንግ ከሆነ ደግሞ አብዛኛውን ነገር ካመረትን በኋላ ለራሳችን ጥቅም ነው የምናውለው። ግን እኮ እንሸጠዋለን ስንል ሁሉንም እኮ ላንሸጥ እንችላለን፣ ራሳችን ልናስቀርት እንችላለን። ግን አብዛኛው ይሸጣል ነው። ሶ እነኚህ ሁለቱም ለአንድ ሀገር ኢኮኖሚ ያላቸው ጥቅም አላቸው፣ ደቨሎፕመንት አላቸው። ግን በምናምር አምርተን ለራሳችን ስንጠቀም ወይም ደግሞ አምርተን ሲንሸጥ ችግር አለበት፣ ፕሮብሌም አለበት። ችግር ፕሮብሌም ኦፍ አግሪካልቸር አለ። ያም ፕሮብሌም በቀጣይ ቪዲዮችን ላይ እናያለን። የዛሬ ቪዲዮችን ይህን ይመስላል። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። ኦንላይን መማር የምትፈልጉ ተማሪዎች ካላችሁ ከላይ በምትመለከቱ ስልክ ደውላችሁ መመዝገብና መማር ትችላላችሁ። ኔክስት በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።